ቀለለ ስል ሷና ዘዘብል ታንገላታይ ወይ ደይ ሽማልልም ቢን በፈቀደችው ተዘዝበገላይ ወይ ደይ አበሳይ ከመጣ ባራታ እሺ ማምም ሳለ
Hey, what's in love?
ለማደስ በጣም ደስ ያሰኛል ለልብ ያረካል መንፈስ ፈገግታ ሻኪም ነው ህመምን ያድናል ፍቅርሽ ደጋፊ ነው ቢስ ልቤ ጥገና የደስታተርኩም ሁሉ ውበትም ስሜትም ፍቅር ብቻ ኮነው ይላሉ ታዲያ ፍቅርም ቢሆን መልኩ ያንቺ ኮነ አምሳሉ ፍቅር ውሎ ስሜት ሁሉ ነሽ አምሳሉ ፍቅር ውሎ ስሜት ሁሉ ነሽ አምሳሉ ነበር በእውነት ውድ ተመልካቾቻችን እየተከታተላችሁ ያለውን የምዕራፍ 7 ስምንተኛ ሳምንት የፍጻሜ ዋዜማን ነው። አምስቱም ተወዳዳሪዎቻችን ለዛሬ ይዘው የመጡትን ስራ አጠናቀዋል። በመጀመሪያ ዙር በራሳቸው ምርጫ ይዘው የመጡትን ስራ አቀረቡልን። በሁለተኛ ዙር ደግሞ በዳኞች ከቀረቡላቸው ስራዎች መካከል የመረጡትን ይበጀኛል ያሉትን ስራ አቅርበዋል። ቀደም ሲል ፍቃዱ ታደሰ የሙሉ ቀን መለሰን ትዘዝ በገላይን በኤልኤም 4 ተወክሎ አቀረበ። ተስፋልደት ታደሰ የጋሽ ጥላውን ገሰሰን አምሳሉ የሚለውን ስራ አቀረቡልን። ሁለቱም የሚገርም ብቃትና አቅም ነው ያሳዩት። እያንዳንዷን ግጥም እኔ ስሰማ ነበረ፣ በጣም ልዩ ነበር። ግን ዳኞች እውነቱን ይነግሯቸዋል። ይሄ እኔ ስሜት ነው። ዳኞች እሺ፣ ድጋሚ እነዚህን ግሩም ስራዎች ሰማን፣ አይሰለቼ ናቸው። እናመሰግናለን። የተስፋ ልደት አምሳሉን መጀመሪያ ሀሳብ ልስጥበት። ተስፋ በጣም ኢነርጀቲክ ሆነን የመጣኸው ይፈልጋል ጩኸት ስላለበት ማለት ነው። ትክክለኛው ጩኸት ሳይሆን ውበት ያለው ጩኸት እና ሲጀምር ጀምሮ ያንን ለማምጣት ያለው ኢነርጂ ደስ ይላል። ስትመጣ በቃ ይዘው የመጣኸው ነገር ደስ ይላል እና አንዳንዴ በዛ እና ትንሽ አሁን ራሱ ይሰማኛል ኃይለኛው የድምፅ አወጣጥ ትንሽ ቴክኒካሊ የሚፈትን ነው። ለዛም ነው ያው እስቲ ፈተና ስለሆነ ተብሎ የተመረጠውና ይሄ ከጩኸቱ ጋር አንድ ላይ ውበቱንና ማስተማመሙን አንድ ላይ መስማት ምንችል ግሩም ነበር። የእያንዳንዱ ቃላቶች ዜማዎች ያሉትን ስሜቶች ግን እንደሰማሃቸው እርግጠኛ ነኝ። ማለት የጊዜ ሁኔታ ምናምን አንዳንዴ የሚገድበው ነገር አለ እንጂ በጣም ስትጥራ አይቼዋለሁ፣ ሰምቼዋለሁ። ትክክለኛውን አስተራረፉን ስታርፍ እንደዚህ እጥፋቱን ስትሄድ ምናምን ይደመጣል ጥረቱ እና እሱን ሳላደንቅ አላልፍም። ኃይሉ መብዛቱ እንዳልኩ ደግሞ ሲጀምር ምናምን ያለው ስሜት ላይ አንድ ላይ ዘልቆ እንዲሄድ እኛን ቆንጠጥ አድርጎ መያዝ በውበት እሱ ነገር ላይ ትንሽ ጎደል ብሎብኛል። ማያርፉ ያልኩ ትንሽ ቋጀቅ ቋጀቅ የሚሉትም ድምጾች እንዳሉ መሀል መሀል ተሰምተውኛል። ይሄን ያለኝ የፍቃዱ ላይ ደግሞ ትዘዝ በገላይን የሙሉ ቀንን በሌላ አይነት ስሜት ነው የሰማ ነው። ሌላ ነው ስሜቱ። ምናልባት አንተ የዚህ የሙሉ ቀን የዜማ አካሄዶች እና የሙዚቃ ኮምፖዚሽን ሀሳቦቹ እና ያንተ ያዚያዚያም ሁኔታ እኔ ትንሽ በተለያየ መንገድ የሚሄድ ሁሉ መስሎ እየተሰማኝ ነበር። ስትጀምር በጣም አለስልሰ በዳይናሚክስ የፈጠርከው ውበት የሚደመጥ ነበር። እሱ ግሩም ነው። የተውካቸው አንተ የጨመርካቸው የዜማ ጥፋቶች ነበሩ። አንዳንዶቹ ግሩም ናቸው፣ አንዳንዶቹ ፍጹም ደሞ የስሜቱን ያጠፉ ናቸው። ከዛ ውጪ ግን እኔ ዋና ማነሳው ነገር በርግጥ ይሄ ዘፈን ላንተ ጥሩ ተስማምቶ ነው ወይ? ሌላ ምርጫ አልነበረም ወይ? እኛ የመረጥናቸው ውስጥ አሁን ነኝ እንኳን እንደው እንደምሳሌ የጸጋ የሸቱ ዘምናኒትን ብትሰራ ሚል ሐሳብ መጣብኝ። ለምሳሌ አንተ በጣም ይሄ የቱባው አይነት ቃና አለ፣ በጣም ኢትዮጵያዊ ሆነና ቱባውን አዚያዚያም ነው መታዘመው።
ይሄ የሙሉ ቀን ደግሞ ያንን ሐሳብ ወደ ሞደርን ስሜት ውስጥ ከተቶ ነው ከሙዚቃው ቅንብር ጋር ያለውና አንተ እንደዛ የውሉ አይነት አዚያዚያ ማርገዋል እና ሙዚቃው ደግሞ እንደሱ አይደለም ሞደርን ሆኗልና እንዲና እንዲ ነገር በተቃራኒ ይሄዳችሁ ነበር የስሜትና የእውነት የመዋሃዱ ጉዳይ ላይ ማለት ነው። አሬንጅመንቱ ቢቀየር ኖሮ ሌላ ስሜት ቢኖረው ኖሮ ሌላ ዘፈን ነው ብለን እንደሰትበት ነበር። አሁን ግን እኔ ሞደርኑን ኢንስትሩመንቴሽን እና ጫዋውት እየሰማው እንደገና ያንተ ደግሞ ትንሽ ግንጥል ብሎ የላይኛውን ደግሞ የዜማ ክፍል ጭራሽ ሌላ የዜማ አረዳድ ሌላ አይነት ጥፋቶች ሌላ አይነት አካሄዶች ስትሄድ ስለነበረ እነሱ እንደዚህ የተቃረነ መንገድ ሆነብኝ ከዋናው የሙዚቃ ውህድ ጋር ማለት ነው። ይሄን ያለኝ ደስ ይላል። እኔ ከብሌኗ ጋር ትንሽ ሳልቀረን አልቀርም አሁን እንደው ፍቃዱ ራስን ሰፍተህ የኖርክ ልጅ ነህ ዛሬ በቃ ድፍረትህን አድንቀዋል። ራስ መስፋት ማለት የሆነ ሰፈር በቃ አስመረዛች ውስጥ ነኝ ብለ አሁን ደግሞ ሌላ ኢነርጂ አውጥተህ ሌላ ጩኸት ሌላ አይነት ኢነርጂ ስታወጣ እኔ በጣም አንበሳ ለምን እንደው እንደዚህ ያልኩ መሰለኝ መሰለ በፍጹም ተነከዋለህም ትጫውተዋለህም ብዬ አላሰብኩም እኔ እና አንድ ቦታ ብቻ ሃይ ፒቹን ስትነካ ትንሽ ሸርተት ብለሃል አንድ ቦታ ስትጀምረው ማለት ነው ዘን ከዛ በኋላ ያሉትን ግን በጉልበት ስትል ነበር እዚ ኤ ኮድ መስፈን ማለት ይሄ ነው ራስን ወስኖ እኔ እዚ ሰፈር ነኝ የከሌድ ሙዚቃ ብቻ ነው የምጫወተው ብሎ መወሰን አየህ አለ መወሰን ደግሞ አንዳንድ ጊዜ የዳኞች ሐሳብ ደግሞ ሲጨመርበት ጥሩ ነው ምናልባትም የአንቺ የመረጥሽለትን ቀድም ቢጫወት ያልሽው ደግሞ ቢጫወት የባሰ ትንሽ ከፍልበታል ብዬ አስባለሁ እኔ ስሜቱን ነው ማለት የሱ የድምጽ አይነቱ በጣም አዚያሚና ይሄ ኢትዮጵያዊ የገጠሩንም ስሜት ያዘ ነው ፎክ ነገር ነው ቱባው ነውና በጣም ውብ ነው ይሄ ነገር ዘምናነት ላይ አለ የጸጋ የሸቱ ላይ ይሄኛው ዘፈኑ ምናልባት ምንድነው የፈራሁት ሞደርን አይነት አዘፋፈን አፕሮች አለውና አዎ የፈራሁት ምንድነው መሰለሽ እኔ ታይፑ ነው ከሱ ድምጽ ጋር ያኛው አሁን ይሄ ወሰኑ ማለት ነው ወሰኑን አይለቅም ወይ አሁን የጸጋዬ በጣም ከፍ ብሎ የሚጫወት ድምጽ ያለበት ነውና እሱን በተሰጩ ደግሞ ጭራሽ ከወሰኑ ወጥቶ እንትና ይሄኛው ራሱን የተጠራጥሬዋለሁ ይጫወተዋል ብዬ ኢቭን ማለት ነውና ከዛ አንግል ነው ወደልኩ አስጠግቶ እኔ ያው የቀለም ምርጫ ይለያያል ባይዘው አንዳንድ ሰው ቡኒ ይመርጣል አንዳንድ ሰው ቀይ ይወዳል ፒንክ ይወዳል እንደዛ ነውና ዛሬ ተሰማኝ ችግሮቹ እንዳሉ ሆነው ድፍረት ደስ ብሎኛል ከዚህ በኋላ ወሰንህን እንደዚህ ድፍረት ወሰን በቃ እንደዚህ ኮምፕረስ ብቻ ሳይሆን መልቀቅ ያለብ ላይ በደንብ መልቀቅ መለማመድ አለብና አፕሪሼት አድርጋለሁ ግን እንደዚህ ስደፍር የቀኝት ችግር በፍጹም ማስወገድ አለብ በፍጹም እና ሌላ ቀለም ኤፍሬም ታምሩን ብቻ የሚጫወት ነው እንዳንል ሌላ ቀለም ደግሞ አይቻለውና በጣም ቆንጆ ነው ተስፋ በጣም ኢነርጄቲክ የሆነ ድምጽ ነው ያለ በጣም ጎበዝ ልጅ ነው እኔ ብዙ ጊዜ ከነፍሴ ነው እውነት በእግዚአብሔር ፊት ከነፍሴ ነው ስቆጣም እንደዚህ ማርግስል ከእውነት ነውና ዛሬ ኦቨር ኢነርጂ ነበርክ ከጋሽ ጥላውን ቀኝት ወጣል አልወጣ እርግጠኛ ነህ ራሱ ላይ ነው ምንድነው በጣም ኦቨር ኢነርጂ ነበርክና አንዳንድ ጊዜ ኮምፕረሽን ያየሁት ኮምፕረሽን አለ ቆጠብ ማረግ ማባበል የሚፈልግበት ቦታ ላይ አባብሎ መጫወት በተረፈ ቴክኒካሊ አንተም ጋር ችግር አለ በጣም አሪፍ ነው እንግዲህ ምን እንደተጠብቃላችሁ አየር ሰዓቱን በመሉ ለሁለት ወስደውታልና ብዙ ሐሳቡ ተነሳ ለውይይት እስከሚቀርብ ድረስና ብዙ አይደለም ጨምረው ሲጠቃለል የነበረው ሐሳብ ሲጠቃለል የሚመስለኝ ፍቃዱ ጋር እውነት ነው ይሄ ባህላዊው ቶን አለ ድምጽህ ላይ ሞር የባህል ዘፋኝ አይነት ጉሮሮህ ላይ የሚሰማ ነገር አለ
ኢነርጄቲክ ነክ በጣም ተዘፈን ጉልበተኛ ድምጽ አይነ እና ቃልን እሱን ግን እኔ መስለኝ የምትጠቀምበትን ቦታ አለ መወሰን ዜማው ምን ይፈልጋል ነው በጣም ኢነርጂውን ኃይልህን ተጠቅመህ ጉልበተኛ ድምጽን ተጠቅመህ የምትዘፍነው የዜማ ታይፕ የትኛው ነው ጉልበቴን ደሞ ቆጥቤ ሶፍት አድርጌ አለሳልሽ አስተማመም የማዜም ደሞ ያለብኝ የትኛው የዜማ አይነት ነው የሚለውን እሱ ለሁሉም አንድ አይነት ነገር እየሰጠ ስለሆነ እሱ ይመስለኛል ፈተና ውስጥ የታለ የኔ ሐሳብ ይሄ ነው ተስፋ ኢነርጄቲክ መሆኑ ማለት ይሄ በጣም ስፒሪት በጣም ጠንካራ ምናምን ሆኖ መምጣቱ ምናምን መልካም ነገር ነው መጥፎ ነገር አይደለም ግን ሁሉ ጊዜ ቅድሚያ እየሰጠን ያለ ነው ለዜማው ነው አይደል ሶ ያ ነገር ዜማው ላይ የሚያመጣው ኢፌክት ምንድነው ጥሩ ነገር አውትፑቱ መጨረሻ ላይ ጥሩ ነገር ይሆናል ያ የተጠቀምከው ነገር ወይስ ወደ ኔጌቲቭ ነገር ይወስደዋል የሚለውን ነገር ኮንትሮል ማድረግ ነው እኔ ሁሉ ጊዜ አንተ ላይ እንደምልህ እንደው አሁንም ደግሜ ማንሳት ስለምፈልግ ነው በጣም ሙዚቃ ላይ ያለ ነፃነት በጣም ደስ ይለኛል በቃ ግን ጉሩሮ ላይ በጣም የማሽሙን መሆን የማቅለጽለጽ ነገር ከምትመርጣቸው ዜማዎች እንደዛ ይፈልጋሉ በጣም የተሽሙኑ ምን አይነት አዚያዚያም ቅላጼ ምናምን አይነት በጣም ይፈልጋሉና እሱ ነገር ላይ ብቻ ታርሻል